የተወደዳችሁ የኢትዮ ሚዲያ ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በዶክተር ቴድሮስ አድሃኖም እንቅስቃሴ የኢትዮጵያ መንግስት ደስተኛ አይደለም ተብሏል። ዶክተር ቴድሮስ አድሃኖም በመንግስታቱ ድርጅት ከፍተኛ የኃላፊነት ቦታ ላይ ሆነው ከኢትዮጵያ መንግስት ተጻራሪ በመሆን እያደረጉት ያለው ተግባር ተገቢ እንዳልሆነ በስዊዘርላንድ ጄኔቭ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ አስታውቀዋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እያደረጉት ባለው እንቅስቃሴ የኢትዮጵያ መንግስት ደስተኛ አይደለም ያሉት አምባሳደር ዘነበ ዶክተር ቴድሮስ በኢትዮጵያ መንግስት አቅራቢነትና ድጋፍ በከፍተኛ ደረጃ የተቀመጡ መሆናቸውን አስታውሰዋል። ዶክተር ቴድሮስ በኢትዮጵያ መንግስትና ህዝብ ድጋፍ ጭምር አሁን ላሉበት ከፍተኛ የስራ ኃላፊነት መብቃታቸውን ያስታወሱት አምባሳደሩ በዚህ ከፍተኛ ቦታ ላይ ሆነው በእንደዚህ አይነት ወገንተኝነት የታየበት ተግባር ላይ መሰማራታቸው ደስተኞች አይደለንም ብለዋል። ይህንን የዶክተር ቴድሮስ ተግባር መንግስት አግባብ ባለው መልኩ የሚሄድበትና ምላሽ የሚሰጥበት ይሆናል ሲሉም አምባሳደር ዘነበ ከበደ ተናግረዋል። የኢትዮጵያና የሱዳን የድንበር ውዝግብ የህዳሴ ግድብንና የአካባቢውን ሰላም ኢላማ ማድረጉ ተገልጿል። የአውሮፓ ህብረት ለኢትዮጵያ የሚሰጠውን ድጋፍ አለማቆሙም ተሰምተዋል። ሰሞኑን በኢትዮጵያና በሱዳን መካከል የተፈጠረው የድንበር ውዝግብ ከግጭት ባለፈ ከህዳሴ ግድብና ከቀጠናው የፖለቲካ ቀውስ ጋር እንዲያያዝ የማድረግ አዝማሚያ እንዳለ የውጭ ጉዳይ ሚኒስቴር አስታውቀዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ማክሰኞ ታህሳስ 13 ቀን 2013 ዓ.ም በሰጡት ሳምንታዊ ጋዜጣዊ መግለጫ ሰሞኑን በኢትዮጵያና በሱዳን ድንበር የታየውን አለመግባባት ሌላ አጀንዳ እንዲይዝ የሚፈልጉ ኃይሎች አሉ ብለዋል። ቃል አቀባዩ በመግለጫቸው የህዳሴ ግድብ ግንባታ ከተጀመረ ጊዜ ጀምሮ በምስራቅ አፍሪካ ቀጠና ላይ የሚያንዣብብ ኃይል መኖሩን ገልጸዋል። ካለፉት ሁለት ሳምንታት ጀምሮ በሁለቱ ሀገሮች ድንበር ላይ የሱዳን ጦር በከባድ መሳሪያዎች በመታገዝ ጥቃት ሲፈጽም እንደቆየ የኢትዮጵያ አርሶ አደሮች ምርት መዘረፉንና በሰላማዊ ሰዎች ላይ ጉዳት ማድረሱን በቅርቡ የወጡ መረጃዎች ያሳያሉ። ይህንን ተከትሎ ኢትዮጵያ የድንበሩን ጉዳይ በሰላማዊ ሁኔታ ለመፍታት ዝግጁ እንደሆነችና በሁለቱ ሀገሮች መካከል ያለው ልዩነት ለሌላ ድብቅ ኃይል መጠቀሚያ እንዳይሆን ከሱዳን መንግስት ጋር ውይይት እየተደረገ እንደሆነ ቃል አቀባዩ ተናግረዋል። ቃል አቀባዩ አክለውም በሁለቱ ሀገሮች መካከል ጊዜያዊ ግጭት ከመፍጠር ባለፈ ቀጠናዊ የፖለቲካ ቀውስ እንዲሆን ሁልጊዜም የሚሰሩ አካላት እንዳሉ ቢናገሩም ማንነታቸውን ግን አልገለጹም ተብሏል። በሁለቱ ሀገሮች መካከል ስለተፈጠረው ችግር ለመነጋገር የኢትዮጵያ መንግስት ዝግጁ እንደሆነ በሱዳን በኩልም መልካም ፍቃድ እንዳለ ጨምረው ገልጸዋል። በድንበሩ ጉዳይ ያለውን ልዩነት እናምናለን፣ ነገር ግን እንደ ሀገር የተያዘውን አቋም በውይይት እንፍታው የሚል ነው ሲሉ ቃል አቀባዩ አስረድተዋል። በኦሮሚያ ክልል ባህላዊ ፍርድ ቤት ሊቋቋም መሆኑ ተገልጿል። የኦሮሞ ህዝብ በማህበራዊ ህይወት ውስጥ የሚገጥሟቸውን እክሎች ማለትም የቤተሰብና የጎረቤት እንዲሁም የጎሳ ግጭትን ከዘመናዊ ህግ በተጨማሪ በሽምግልና ይፈታል ተብሏል። ሽማግሌም ግራ ቀኙን ካዳመጠ በኋላ ጉዳዩን መዝኖ ያጠፋው እንዲቀጣ፣ የተጎዳው ደግሞ እንዲካስ ይወስናል ተብሏል። የኦሮሚያ ክልልም ይህንን ማህበረሰቡን ግጭቶችንና ችግሮችን ሲፈታበት የቆየውን እሴት የህግ እውቅና ባለው መንገድ እንዲሰራ ለማድረግ ባህላዊ ፍርድ ቤት እያቋቋመ መሆኑን የኦሮሚያ ጠቅላይ ፍርድ ቤት ገልጸዋል። በኦሮሚያ ጠቅላይ ፍርድ ቤት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጉንፋ አቶማ ለቢቢሲ እንደተናገሩት ይህ የሚቋቋመው ባህላዊ ፍርድ ቤት በመደበኛ ፍርድ ቤቶች ላይ ያለውን ጫና የሚያቃልል ይሆናል ብለዋል።
ባህላዊ ፍርድ ቤት ማለት በማህበረሰቡ ውስጥ ያለውን ባህላዊ እሴት በመጠቀም ግጭቶቹን በፍርድ ቤት መፍታት ማለት ነው ብለዋል። ፍርድ ቤቱ የሚጠቀማቸውን የመደበኛ ፍርድ ቤቶችን ህግ ሳይሆን ባህላዊ ህጎችን እንደሆነም ገልጸዋል። የዚህ ባህላዊ ፍርድ ቤት አመሰራረትም የፌደራልና የኦሮሚያ ክልልን ህገ መንግስትንና እንዲሁም የኦሮሚያ ክልል ፍርድ ቤቶች ምስረታና ስልጣን ድንጋጌ 216 ህዝባር 11 መሰረት ያደረገ መሆኑን አክለው ገልጸዋል። ይህ ባህላዊ ፍርድ ቤት በኦሮሞ እሴትና በገዳ ስርዓት ላይ በመመስረት የሚሰራ ስለሆነ ለማህበረሰቡ ባህል መጎልበት የሚኖረው አስተዋጽኦ ቀላል አይደለም ብለዋል ዳይሬክተሩ። በኦሮሚያ ክልል የሚገኙ ፍርድ ቤቶች በአመት ከግማሽ ሚሊየን በላይ የክስ መዝገቦችን ያስተናግዳሉ። ይህንን ባህላዊ ፍርድ ቤት ለማቋቋም በተካሄደ ጥናት የኦሮሞ ባህል ተጠናክሮ ባለባቸው አካባቢዎች የክስ መዝገቦች ቁጥር አናሳ መሆኑ መስተዋሉን አቶ ጉንፋ ተናግረዋል። እንደ ምሳሌም በቦረና ዞን ጉዳዮች በባህላዊ መንገዶች በሚፈቱበት አካባቢ የክስ መዛግብት አነስተኛ ናቸው ብለዋል። ይህ ባህላዊ ፍርድ ቤትም የራሱ የሆነ መዋቅር ያለው ሽምግልና ነው። በቀበሌና በወረዳ ደረጃ የራሱ መዋቅሮች ይኖሩታል። የራሱ የሆነ ስርዓት ዘርግቶ ባለመኖሩ ብቻ ነው ከሽምግልና ለየት የሚያደርገው ብለዋል። ከመደበኛው ፍርድ ቤት ጋር የሚኖረውን ግንኙነት በተመለከተ ሲያስረዱ ጉዳዩ በባህላዊ ፍርድ ቤት ሲታይ የነበረ በይግባኝ ሂደት ወደ መደበኛው ፍርድ ቤት መተላለፍ እንደሚችል ተናግረዋል። በቀበሌ ደረጃ በባህላዊ ፍርድ ቤት የሚታይ ጉዳይ በይግባኝ ወደ ወረዳ ባህላዊ ፍርድ ቤት ሊሄድ ይችላል። ከዚህ አልፎ የተሰጠው ውሳኔ ህግ ግድፈት ያለው ከሆነ ወደ ወረዳ መደበኛው ፍርድ ቤት በመውሰድ ይታያል ብለዋል። በዚህ ባህላዊ ፍርድ ቤት የሚሰሩት የህግ ባለሙያዎች የህግ ትምህርትን የተማሩ የህግ ባለሙያዎች ሳይሆን የገዳ ስርዓትና ባህልን የሚያውቁ ሽማግሌዎች ናቸው ተብሏል። የቱለማ አባ ገዳ ጎበና ሆላ ኦሮሞ ከጥንት አንስቶ በባህላዊ እሴትና ህግጋቶች የሚገጥሙትን ማህበራዊ ችግሮችን ሲፈታ እንደኖረ ገልጸዋል። አሁን እየተመሰረተ ያለው የባህላዊ ፍርድ ቤት በገዳ ስርዓት ውስጥ የነበረውና ማህበረሰቡ ችግሩን ሲፈታባቸው የነበሩትን እሴቶች መልሶ የሚያጠናክር ነው ሲሉም ገልጸዋል። የሙለር ሪል ስቴት ባለቤት አቶ ሙልጌታ ተስፋ ኪሮስ ሌላ ያለ አግባብ ሀብት የማፍራት ወንጀል ምርመራ እንደተጀመረባቸው ተገልጿል። የሙለር ሪል ስቴት ባለቤት አቶ ሙልጌታ ተስፋ ኪሮስ ከዚህ በፊት ከተጠረጠሩበት ሌላ ያለ አግባብ ሀብት የማፍራት ወንጀል ምርመራ ተጀምሮባቸዋል። ተጠርጣሪው የህውሃት የጸረ ሰላም ቡድንን በገንዘብ በመደገፍ ወንጀል ከአንድ ወር በላይ ምርመራ ሲካሄድባቸው መቆየቱ ይታወሳል። በትናንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የመቶ ሺህ ብር ዋስ አስይዘው እንዲወጡ የፈቀደ ቢሆንም የፌዴራል ፖሊስ ኮሚሽን የሙስና ወንጀል ምርመራ ዘርፍ ተጠርጣሪው ላይ አዲስ መዝገብ ከፍቶባቸዋል ተብሏል። መዝገቡ በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የተከፈተ ሲሆን ታህሳስ 19 ቀን 2013 ዓ.ም ተጠርጣሪው በችሎት ቀርበው ጉዳያቸውን ይታያል ተብሏል። ተጠርጣሪው ያለ አግባብ ከፍተኛ ሀብት በማፍራት ወንጀል ጠርጥሮ ምርመራ የጀመረባቸው የፌዴራል ፖሊስ ኮሚሽን ትናንት ከእሳቸው ጋር በ30 ሺህ ብር ዋስ እንዲወጡ የተፈቀደላቸው ሁለት ተጠርጣሪዎች በዚያው በተጠረጠሩበት መዝገብ ፖሊስ ይግባኝ ብሎባቸዋል ተብሏል። ሞሮኮና ኢስራኤል ግንኙነታቸውን መደበኛ ማድረጋቸውን ተከትሎ መሪዎቻቸው ለመጀመሪያ ጊዜ የስልክ ውይይት አድርገዋል። ሞሮኮና ኢስራኤል ዲፕሎማሲያዊ ግንኙነታቸውን ለማሳደግ ከተስማሙ በኋላ የሁለቱ ሀገራት መሪዎች ለመጀመሪያ ጊዜ የስልክ ውይይት አድርገዋል። ሰሜን አፍሪካዊቷ ሀገር ከኢስራኤል ጋር ዲፕሎማሲያዊ ግንኙነት ለማድረግ በቅርቡ የተስማማች ሌላኛዋ
የአረብ ሀገር ሆናለች። በዚህም የሞሮኮ ንጉስ መሐመድ 6ኛ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የመጀመሪያ የተባለውን ይፋዊ የስልክ ውይይት አድርገዋል። እንደ ሞሮኮ ሮያል ካቢኔ መግለጫ በሁለቱ ሀገራት መካከል ሰላማዊና ወዳጃዊ የዲፕሎማሲያዊ ግንኙነት ማዕቀፍ ተጀምሯል። በዚህም ማዕቀፍ ውስጥ የትብብር ስልቶች እንደገና እንዲሰሩ መደረጉም ተገልጿል። ዲፕሎማሲያዊ ግንኙነቱ በሁለቱ ሀገራት መካከል አዲስ ምዕራፍ የከፈተ ቢሆንም ሞሮኮ ግን በፍልስጤም ጉዳይ ላይ የማይለወጥና ያልተለወጠ አቋም እንዳላት ንጉሱ ገልጸዋል። ሀገሪቱ ባለፈው ሳምንት በሞሮኮ ዋና ከተማ ራባት አሜሪካን ያካተተ የጋራ መግለጫ መስጠታቸው ይታወሳል። በዚህ የጋራ መግለጫ ላይ ሁለቱ ሀገራት የተሟላ ዲፕሎማሲ ግንኙነት ወዲያውኑ ለመመስረት ተስማምተዋል። ለዚሁ ዲፕሎማሲ መጀመሪያ ማብሰሪያ እስራኤል ወደ ሞሮኮ ታሪካዊ የተባለ ቀጥታ የንግድ በረራ ማድረጓ ተገልጿል። ከቴል አቪቭ አየር ማረፊያ ወደ ራባት በተደረገው በረራ ውስጥ የአሜሪካና የእስራኤል መሪዎች አማካሪዎች ተካተውበት እንደነበረም ተገልጿል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።